ሰላም እንዴት ናችሁ ጓደኞቼ እንኳን ደህና መጣችሁ ወደ ብርሃኑ ሾው እንግዳ ባላለሁ ዛሬ ደግሞ እጀላችሁ የመጣሁት ቪዲዮ በባለፈው እንግዲህ ስለ ኢንስታንስ ሜተድ እና ኢንስታንስ ቫሪያብል እንዲሁም ኢንስታንስ ማለት ስታቲክ ሜተድ እና ስታቲክ ቫሪያብል አይተናል ዛሬ እንግዲህ በባለፈው የሆነ ነገር ሲገልጽ ተሰጥቻለሁ ሲናገር ማለት ነው ሲናገር ሳላስበው የተናገሩት ነገር አለ እሱን ቪዲዮውን ተመልሼ ሳይሆን ስተት መሆን ያየሁትኝ ስለዚህ እዚህ ጋር ላይ ሲነግራችሁ እንግዲህ ቫልዩ አሳይን ካልተደረጉ እነዚህ እዚህ ጋር ላይ ያሉ ዳታ ፊልዶች ባይ ዲፎልት ራሳቸው ለስትሪንጎች ነል ይሰጣሉ ለኢንቲጀሮች ደግሞ ዜሮ ለፎና ማለት ለፍሎቲንግ ዳብል እና እንዲሁ ፍሎት ዳብል ለሚሉት ደግሞ ዜሮ ይሰጣሉ ነው ያልኳችሁ ለፍሎት እና ለዳብል ዜሮ ሳይሆን 0.0 ነው የሚሰጠው ለኢንቲጀር ዜሮ ነው ለስትሪንግ ደግሞ ነል ነው የሚሰጠው ስለዚህ ሳላስበው የተናገሩት ነገር ምንድነው የፍሎቲንግ እና የዳብል ዜሮ ነው የሚሰጥ ያሉትን 0.0 መሆኑን አስተካክሉልኝ ማለት ነው 0.0 ነው ለፍሎት እና ለዳብል የሚሰጠው ለኢንቲጀር ከሆነ 0 ነው ለፍሎት እና ለዳብል 0.0 ነው ባይ ዲፎልት አሳይን የሚደረግላቸው ወይም ደግሞ የሚሰጣቸው ማለት ነው ስለዚህ ይሄን ካስተካከሉት ዛሬ ላሳያችሁ የፈለኩት ነገር ሁለተኛ ኤግዛምፕል ለዚህ ማለት ነው ሌላ አንድ ሰርክል ክላስ ፈጥሬላችኋለሁ ይሄ ሰርክል የሚባለው ክላስ በውስጡ ሊይዘው የሚችል ነገር ምንድነው ኦብጀክት እንዴት ናምበር ኦፍ ኦብጀክቶችን ካውንት ማድረግ ለምሳሌ አንዴ ኦብጀክት ስንፈጥር በሲ1 እና በሲ2 ልክ ወይም ደግሞ እዚህ ጋር አሁን c1 c2 ሚል ኦብጀክት አለኝ ሁለት የፈጠሩት ስለዚህ ምን ያክል ጊዜ ኦብጀክት ወይም ደግሞ ናምበር ኦፍ ኦብጀክቱ ምን ያክል ነው የሚለውን እንደማወቅ ማለት ነው ይጀላችሁ የመጣሁት ቪዲዮ እና እንዲሁም ደግሞ ኢንስታንስ እና ስታቲክ የሚሉ ሜተዶችን እና ቫሪያብሎችንም በድጋሚ የሚገልጽ ማለት ነው እዚህ ጋር እንግዲህ እንደምታዩት በባለፈው ስለገልጽ ገጣ ወደ ጉዳዩ ልግባና እናንተም እንደ ኤግዛምፕል ወሰዱት ፐብሊክ ክላስ ሰርክል የሚባል ሰርክል ክላስ ፈጥር ያለው ዳታ ፊልዶቹ ዳብል ራዲየስ እና ስታቲክ ኢንት ናምበር ኦፍ ኦብጀክትስ የሚለው እንግዲህ ስታቲክ የሚል ኪወርድ ስላለበት ናምበር ኦፍ ኦብጀክት የሚለው ምንድነው ስታቲክ ቫሪያብል ነው ስታቲክ ስለሆነ አሳይን ያደርግለት ደግሞ ዜሮ ቫልዩ አሳይን ያደርጋል ምክንያቱም ናምበር ኦፍ ኦብጀክትን እንግዲህ ናምበር ኦፍ ኦብጀክት ምን ያህል ኦብጀክቶች ተፈጠሩ የሚለውን ካውንት የሚያደርግልን ነው ይሄኛው ስታቲክ ቫሪያብል ምክንያቱም አይቀየርም ብለናል አንድ ኦብጀክት ቁጥሩን ከቀየረው ልክ ሌላ ሰዓት ደግሞ ሲቀየር አብሮ ይቀየራል የሁሉም ኦብጀክት ማለት ነው ስለዚህ እዚህ ጋር ላይ ናምበር ኦፍ ኦብጀክትን የሚይዝልን ስታቲክ ቫሪያብል አለ እንደገና ደግሞ ራዲየስ ኢንስታንስ ቫሪያብል አለ ስለዚህ እዚህ ጋር ላይ መጣን ኢምፒቲ የሆነ ኮንስትራክተር ናምበር ሰርክል የሚባል በክላስ ነው ሙጋ ተመሳሳይ መሆን አለበት ብለናል ክላስ ሰርክል ኢምፒቲ ፓራሜትር አድርገን ራዲየሱን ኢንስታንስ ቫሪያብሉ ማለት ነው ራዲየሱን ዋን አሳይን አድርገን ናምበር ኦፍ ኦብጀክቱ ደግሞ ፕላስ አድርግ ነው እዚህ ጋር ምንድነው ናምበር ኦፍ ኦብጀክቱ 0 ነበር የሰጠነው ይሄኛው ኢምፒቲ የሆነ ኮንስትራክተር ሲጠራ ራዲየሱን ዋን አሳይን እንዲያደርግለት ናምበር ኦፍ ኦብጀክቱን ደግሞ ፕላስ እንዲለው ከ0 ወደ 1 እንዲሄድ ማለት ነው ስለዚህ ኢምፒቲ ኮንስትራክተር ሲጠሩ አንድ ኦብጀክት ክሬት ተደርጓል አንድ ኦብጀክት ክሬት ሲደረግ ደግሞ ወይም ደግሞ ኮንስትራክተር ኢንቮክ ወይም ስንጠራ አንድ ኦብጀክት ክሬት እናደርጋለን ብለናል ስለዚህ ኢምፒቲ የሆነ ኮንስትራክተር ስንጠራ አንድ ኦብጀክት ክሬት ስለሚደረግ ከ0 ወደ ፕላስ እንለው አንድ ይሆናል ማለት ነው አንድ ኦብጀክት መፈጠሩን ይነግረናል ማለት ነው ወይም ደግሞ አንድ ይላል ናምበር ኦፍ ኦብጀክት 1 ይሆናል ማለት ነው ሁለተኛው ሰርክል የሚለው ሁለተኛ ኮንስትራክተር ማለት ዊዝ ፓራሜትር ሲሆን ደግሞ ሌላ ኦብጀክት አሁንም የኛው ኮንስትራክተር ሲጠራ የሆነ ቫልዩ ይዞ ይመጣና ለራዲየስ ኒው የሆነ ቫልዩ ከአንድን ቀይሮ ሌላ ቫልዩ ይሰጠዋል የመጣለትን ቫልዩ ለራዲየስ አሳይን ያደርጋል ናምበር ኦፍ ኦብጀክት ግን አሁንም ፕላስ ይላል እዚህ ጋር ቅድሚያ መጀመሪያ ይሄን ጠርተነው ከሆነ ፕላስ አድርጓን ከ0 ወደ 1 ተቀይሯል እዚህ ጋር ደግሞ መጠን ስንጠራው አሁንም ፕላስ ስለሚል ከአንድ ወደ 2 ይሆናል ሁለት ኦብጀክት ተፈጠረ ማለት ነው አንዴ ይሄን ስንጠራው ኦብጀክት ተፈጠረ ሁለተኛ ደግሞ ይሄን ኮንስትራክተር ስንጠራው ሌላ ኦብጀክት ተፈጠረ ስለዚህ ሁለት ኦብጀክት ተፈጠሩ ማለት ነው ስለዚህ ናምበር ኦፍ ኦብጀክት ምን ያህል ኦብጀክቶች ተፈጠሩ የሚለው ይነግረናል ማለት ነው ሁለተኛው ስታቲክ ኢንት ጌት ናምበር ኦፍ ኦብጀክትስ የሚለው እኛው ስታቲክ ሜተድ ነው ይሄ ሜተድ ደግሞ ሪተርን ያደርግልን ወይም የሚሰጠን የሚመልስልን ስታቲክ ናምበር ኦፍ ኦብጀክት ነው ምን ያህል ናምበር ኦፍ ኦብጀክቶች ተፈጠሩ የሚለውን የስታቲክ ቫሪያብል ቫልዩ ነው ሪተርን የሚያደርግልን ዳብል ጌት ኤሪያ የሚለው ደግሞ ኢንስታንስ ሜተድ ነው የሚመልስልን ኢንስታንስ ቫሪያብል ያዙትን ቫልዩ ነው ማለት ነው ራዲየስ ታይምስ ፓይ ማዝ ዶት ፓይ ይላል የሰርክሉን ኤሪያ ነው የሚመልስልን ኤሪያውን ይመልስልናል ማለት ነው
እዚህ ጋር ላይ ስትመጡ ፐብሊክ ስታቲክ ቮይድ ሜን የሜን ሜተዱ ነው። እንግዲህ ፕሮግራም ኤክስኪዩዥን የሚጀምረው ሜን ሜተድ ላይ ነው ብለናል። ሲስተም ዶት አውት ዶት ፕሪንት ላይን ቢፎር ክሬቲንግ ኦብጀክትስ ኦብጀክት ክሬት ከመደረጉ በፊት እንግዲህ እዚህ ጋር እንደምታዩ ምንም አይነት ኦብጀክት አልፈጠርንም። ነገር ግን ቢፎር ክሬቲንግ ኦብጀክት ሲስተም ዶት አውት ዶት ፕሪንት ላይን ናምበር ኦፍ ሰርክል ኦብጀክት ኢዝ ብለን ሰርክል ዶት ናምበር ኦፍ ኦብጀክት አድርገን ብንጠራ ይሄኛው ክላስ ኔም ነው። ክላስ ኔም ያደረግንበት ምክንያት ደግሞ ስታቲክ ሜተድ እና ስታቲክ ቫሪያብልን በክላስ ኔም መጥራት እንችላለን። ኦብጀክት ክሬት አድርገን በኦብጀክት ሪፈረንሱም መጥራት እንችላለን ብለን ስለዚህ በክላስ ኔሙ ጠርተናል ማለት ነው። ሰርክል ዶት ናምበር ኦፍ ኦብጀክት ስንል ይሄ የክላስ ኔሙ ነው። ዶት ይሄኛው ደግሞ ስታቲክ ቫሪያብል ነው። ስለዚህ ስንጠራው ኦብጀክት ምንም አይነት ኦብጀክት ክሬት አላደረግንም። ስለዚህ ኦብጀክት ክሬት ስላላደረግን ቀጥታ ዲስፕሌይ የሚያደርገው ምንድነው ዲፎልት ቫልዩ ነው። ዲፎልት ቫልዩ ደግሞ እዚህ ጋር ዲፎልት ቫልዩ ሳይሆን ስታቲክ ናምበር ኦፍ ኦብጀክቱ 0 አሳይን ስላደረግነት 0ን ዲስፕሌይ ያደርጋል ማለት ነው። እዚህ ጋር ላይ ሰርክል ዶት ናምበር ኦፍ ራዲየስ ስንል እዚህ ጋር ላይ ዲስፕሌይ የሚያደርገው ማን ነው 0ን ማለት ነው። እዚህ ጋር ደግሞ ሰርክል ከዛም በኋላ ሰርክል c1 ዶት ኒው ሰርክል ስንል ኢምፒቲ የሆነ ነው እንግዲህ ፓራሜትር አልሰጠነውም። ኢምፒቲ ኮንስትራክተሩን እንጠራ ነው። ኢምፒቲ ኮንስትራክተር ሲጠራ አንድ ኦብጀክት ክሬት ተደረገ። ይሄ ኢምፒቲ ኮንስትራክተር ይሄኛውን ማለት ነው። ይሄን መጥቶ የጠራውን ሲጠራው ኦብጀክት ክሬት ተደረገ ማለት ነው። ስለተደረገ ራዲየሱን 1 ያደርግና ናምበር ኦፍ ኦብጀክት 1 ከ0 ወደ 1 ይሄዳል። ስለዚህ አንድ ኦብጀክት ክሬት ተደረገ ማለት ነው። ኢምፒቲ የሆነውን ኮንስትራክተር አንዱን ስለጠራ ነው እዚህ ጋር ላይ ኒው ሰርክል ብለን እዚህ ጋር ላይ ማለት ነው። ኒው ሰርክል ስንል አንድ ኦብጀክት ክሬት ስለተደረገ ናምበር ኦፍ ኦብጀክት 1 ይሆናል። ሲስተም ዶት ፕሪንት ላይን አፍተር ክሬቲንግ c1 አንድ ኦብጀክት ከተፈጠረ በኋላ ምን ይሆናል? c1 ዶት ራዲየስ ስንል የራዲየሱን ቫልዩን የሚያወጣልን ራዲየሱ ቫልዩ ደግሞ 1 ነው ማለት ነው። እዚህ ጋር ላይ ራዲየስ እኩል ነው 1 አሳይን አድርጎለታል። ናምበር ኦፍ ኦብጀክት ደግሞ 0 ነበር ፕላስ ነው 1 ይሆናል። አንድ ኦብጀክት ተፈጥሯል ማለት ነው። ስለዚህ ሰርክል 1 ዶት ራዲየስ ስንል እዚህ ጋር ላይ የዚህ ቫልዩ 1 ይሆናል። የዚህኛው ቫልዩ ደግሞ የዚህም ቫልዩ 1 ይሆናል ማለት ነው። ከ0 1 ይሆናል ማለት ነው። ሁለተኛ ሰርክል 2 ሁለተኛ ኦብጀክት ስንፈጥር c2 ሚል ኒው ሰርክል አንድ ፓራሜትር ላክንለት። ስለዚህ ፓራሜትር ያለውን ኮንስትራክተር ይጠራዋል ማለት ነው። ይሄኛውን ኮንስትራክተር ይሄኛውን ሳይሆን ይሄኛውን ኮንስትራክተር ማለት ነው። ዳብል ኒው ራዲየስ ሚል አለ። ስለዚህ አዲስ የመጣለትን ቫልዩ ኒው ራዲየስ ሚለው ለራዲየስ ይሰጣል። እዚህ ጋር አዲስ የመጣለት ቫልዩ ማን ነው 5 ናት። ስለዚህ 5ን አምጦ እዚህ ጋር አሳይን ያደርጋታል እዚህ ጋር ላይ ማለት ነው። ናምበር ኦፍ ኦብጀክቱ ደግሞ ከፊት አንድ ኮንስትራክተር ጠርተናል። ይሄኛውን ኢምፒቲ ፓራሜትሩን ጠርተናል። ስለዚህ ከ0 ወደ 1 ተቀይሯል ናምበር ኦፍ ኦብጀክት ምክንያቱም ስታቲክ ቫሪያብል ነው። እዚህ ጋር ላይ መጣን ደግሞ ናምበር ኦፍ ኦብጀክት ፕላስ ስንለው በዚህ በሁለተኛ ኦብጀክት መጀመሪያ በፈጠርነው ኦብጀክት ወደ 1 ቀይሮታል። አሁን ደግሞ ሁለተኛ ኦብጀክት ላይ ወደ 2 ቀየረው ማለት ነው። ስለዚህ አንዱ ኦብጀክት ቫልዩን ሲቀይረው የሌላውን ኦብጀክት ቫልዩንም አፌክት ያደርገዋል ስላልን በኦብጀክት 1 የተፈጠረውን ቀይሮ አሁን 1 ነበር ኦብጀክት 1 ላይ አሁን ደግሞ ኦብጀክት 2 ላይ ደግሞ 2 ይሆናል ማለት ነው። ስለዚህ c1 ዶት ራዲየስ እኩል ነው 9 ስንል የc1 ራዲየሱን በ9 ሆነ ማለት ነው። አሁን እዚህ ጋር ላይ 9 ስለሆነ 5ን እንቀይርና ኦኬ በc1 የተፈጠረው ኦብጀክት 1 ነበረ። c1 የተፈጠረው እንግዲህ ይሄኛው ማለት ነው ኢንስታንስ ቫሪያብል ስለሆነ ኢንስታንስ ቫሪያብል ደግሞ ከኦብጀክቱ ጋር ስፔሲፊክ ወይም ታይድ ያደረገ ነው። ስለዚህ በኦብጀክቱ የፈጠርነው እዚህ ጋር ላይ ያዙልኝ c1 ዶት ራዲየስ ነው የሚል በc2 ስንፈጥር በc2 5 ብለን ሰጠውን ራዲየሱን በc1 ግን 1 ነበር። ኢምፒቲ ኮንስትራክተሩን ስለጠራው እዚህ ጋር ላይ ማለት ነው ይሄን የጠራው c1 ማለት ስለዚህ ራዲየሱ 1 ነው 1 ነበር። አሁን እዚህ ጋር ራዲየሱን ቀይሮ c1 ዶት ራዲየስ እኩል ነው 9 ብሎ አሳይን ሲያደርገው ከ1 ወደ 9 ይቀየራል ማለት ነው። ስለዚህ ሲስተም ዶት አውት ዶት ፕሪንት አፍተር ክሬቲንግ c1 ኤንድ ሞዲፋይድ c2 ኤንድ ሞዲፋይድ c1 ይላል። ሲስተም ዶት አውት ዶት ፕሪንት ላይን c1 ዶት ራዲየስ ስንል ዲስፕሌይ የሚያደርገው ማን ነው 9ን ማለት ነው። እዚህ ጋር ላይ ደግሞ c2 ዶት ራዲየስ ሲል በc2 ደግሞ የላክንለት 5 ስለነበረ c2 ላይ 5ን ራዲየሱ ግን ዳብል ስለሆነ 5.0 ያደርገዋል። እዚህ ጋር ደግሞ ራዲየሱ 1 ነበረ አሁን ደግሞ 9 ይሆናል ማለት ነው። እዚህ ጋር ላይ ዳብል ነው ቫልዩ መሰለኝ አይ ቲንክ ዳብል ስለሆነ ራዲየሱ 9.0 እና 9 ዲስፕሌይ ያደርጋል። እዚህ ጋር አሁን 9 እዚህ ጋር ላይ c1 ስለሆነ 9.0 ይሆናል። c2 ላይ ደግሞ 5.0 ይሆናል ማለት ነው። እዚህ ጋር ደግሞ c1 ናምበር ኦፍ ኦብጀክት በc1 የተፈጠረው
ናምበር ኦፍ ኦብጀክት እና ሲቱ ናምበር ኦፍ ኦብጀክት ሁለቱም ስታቲክ ስለሆነ መጨረሻ ላይ ሞዲፋይ ያደረግነው ነው የሚወስደው። ስለዚህ መጨረሻ ላይ የጠራነው በሲቱ ስለሆነ ሲቱ ላይ ነው የጠራነው። ሲቱ ደግሞ ፓራሜትር ያለውን ይሄኛውን ቫልዩ ነው። ይሄን ኮንስትራክተር ጠርቶ ናምበር ኦፍ ኦብጀክት ፕላስ ፕላስ ብሏል። በሲ1 በአንድ በመጀመሪያው ኦብጀክት በሲ1 የፈጠርነው ከዜሮ ወደ አንድ ቀይሮታል። ሲቱ ላይ ደግሞ ከአንድ ወደ ሁለት ስለቀየረው ስታቲክ ቫሪያብሉን አሁን እዚህ ጋር ላይ ዲስፕሌይ ስናደርገው c1 ዶት ናምበር ኦፍ ኦብጀክት ሲል ዲስፕሌይ የሚያደርገው ማንን ነው? ቱን ነው ማለት ነው። እዚህ ጋም ናምበር ኦፍ ኦብጀክቱ ዲስፕሌይ የሚያደርገው ቱ ነው። ምክንያቱም ስታቲክ ስለሆነ ተመሳሳይ የሆነ ቫልዩ ነው የሚያወጣ። ስለዚህ ይሄን ይመስላል ማለት ነው። ይሄ ግን ኢንስታንስ ቫሪያብል ስለሆነ ግን ራዲየሱ ግን ኢንስታንስ ቫሪያብል ስለሆነ c1 ላይ ያለው 9.0 ሆነ፣ c2 ላይ የሆነው ደግሞ 5.0 ሆነ። ሁለቱ የተለያየ ቫልዩ፣ ስታቲክ ግን ተመሳሳይ የሆነ ቫልዩ ስለሆነ በዛ አይነት ወይ ተረዱት ማለት ነው። ለማጠናከር ስል ነው። እስኪ ራን እናርገው። ራን ስናርገው እንግዲህ ዲስፕሌይ የሚሆነው እንግዲህ እዚህ ጋር እንደምታዩ ቢፎር ክሬቲንግ ኦብጀክትስ ናምበር ኦፍ ሰርክል ኦብጀክት ኢዝ 0 ይላል። ምክንያቱም እዚህ ጋር ላይ ሜን ሜተድ ላይ ገቡ። እዚህ ጋር ላይ ቢፎር ክሬቲንግ ኦብጀክት ማለት ይሄኛው ነው። ስለዚህ ናምበር ኦፍ ኦብጀክት c1 ዶት ናምበር ኦፍ ኦብጀክት ይላል። ናምበር ኦፍ ኦብጀክት እዚህ ጋር ላይ ምንም አይነት ኦብጀክት ክሬት አድርገን ኮል ስላደረግን ኮንስትራክተሩን ኦብጀክትን ክሬት አልተደረገም። ስለዚህ ናምበር ኦፍ ኦብጀክቱ መጀመሪያ ላይ 0 ነው ማለት ነው። ስታቲክ ቫሪያብሉ እዚህ ጋር ላይ 0 ስለሚያመለክተኝ ነው 0 ነው። ኦብጀክት ጠርተን ኮንስትራክተሩን ስላልጠራ ነው። ኦብጀክት ክሬት አድርገን ኮንስትራክተሩን ስላልጠራ ነው ናምበር ኦፍ ኦብጀክቱም 0 ነው። ሁለተኛ አፍተር ክሬቲንግ c1ን ከፈጠርነን በኋላ ናምበር ኦፍ ሰርክል ኦብጀክት 1 ሆኗል። ለምን ሲባል እዚህ ጋር ላይ እንግዲህ ኢምፒቲ ኮንስትራክተር ይሄኛውን ሲጠራው ናምበር ኦፍ ኦብጀክቱ ፕላስ ፕላስ ብሏል፣ ከ0 ወደ 1 ተቀይሯል ማለት ነው። ሁለተኛ አፍተር ክሬቲንግ c2 ኤንድ ሞዲፋይድ c1 ይላል። c1 እዚህ ጋር ላይ ሞዲፋይድ ያደርግ ነው። c2 እዚህ ጋር ላይ ነው። እንግዲህ አንድ ፓራሜትር ልከን ኮንስትራክተሩን ስንጠራው ናምበር ኦፍ ኦብጀክትስ ወደ ከአንድ ወደ 2 ተቀይሯል። ራዲየሱ ደግሞ ወደ 9 ስለተቀየረ ምን ሆነ ማለት ነው? ራዲየሱ 9.0 ሆነ። አሁንም ደግሞ የሲቱ ኦብጀክት ደግሞ ራዲየሱ 5.0 ሆነ። እነዚህ ስታቲክ ስለሆነ የተለያየ ቫልዩ ይሆናል። ናምበር ኦፍ ሰርክል ኦብጀክት ግን 2 ነው። ይሄኛውም ናምበር ኦፍ ሰርክል ኦብጀክት የሲ1ም የሲቱም ቱቱ ይሆናል ማለት ነው። ስለዚህ ይህን ይመስላል ጓደኞቼ፣ ዛሬ እጀላችሁ የመጣሁት ቪዲዮ ይህን ይመስል ነበር። አጠቃላይ ስለ ኢንስታንስ ሜተድ፣ ኢንስታንስ ቫሪያብል፣ ስታቲክ ሜተድ እና ስታቲክ ቫሪያብል ስለሚሉ ነገሮች በደንብ የተረዳችሁ ይመስለኛል። ሁለቱን ኤግዛምፕሎች በደንብ እዩዋቸው። ይህን ይመስላል ማለት ነው። ኦብጀክት እንዴት ክሬት እንደሚደረግ፣ ኮንስትራክተር እንዴት ኮል እንደምናደርግ እሱን ሁሉ በደንብ ስላየን፣ ስለዚህ ይህን ይመስላል ማለት ነው። ኦብጀክት ኦሪየንትድ እንግዲህ በዋናነት ለማስረዳት ሞክሬያለሁ። ያልገባችሁ ካላችሁ ቪዲዮ እንደገና እዩት። ቴንኪው። ነገር ግን ሰብስክራይብ፣ ሼር ያላደርጋችሁ ካላችሁ፣ ላይክም ያላደርጋችሁ ካላችሁ ፕሌስ ላይክ እና ሰብስክራይብ አድርጉ። ቴንኪው።